በኢትዮጵያ ተጨባጭ ሁኔታ ፍላጎትን መሰረት በማድረግ መንግስት በድጎማ ከውጭ ስንዴ ምርትን በማስመጣት ለአመታት ሲያቀርብ ቆይቷል። በሚደረገው ድጎማም ምርቱን ተጠቃሚው ማህበረሰብ በተመጣጣኝ ዋጋ እንዲያገኝ የሚያስችለው መሆኑም ይታወቃል። መንግስት በየአመቱ ከውጭ አገር ለሚያስገባው ስንዴ የሚያደርገው ድጎማም እጅግ ከፍተኛ እንደሆነ፣ በከፍተኛ የውጭ ምንዛሬ ምርቱን ማስገባትም እንደ ሀገር አዋጭ እንዳልሆነ በተደጋጋሚ ተነስቷል። መፍትሄው የስንዴ ልማትን በስፋት በማከናወን ራስን በመቻል ወጪን ማዳንና ተገልጋዩ ማህበረሰብም እንዲጠቀም ማድረግ ነው። የስንዴ ልማቱንም አመት ጠብቆ በሶስት ወር የክረምት ወቅት በማከናወን የሚፈለገውን ያህል ውጤትና ለውጥ ማምጣት ስለማይቻል በበጋ ወቅትም በመስኖ በማልማት ምርትና ምርታማነትን ማሳደግ አማራጭ የሌለው መፍትሄ ሆኖ ተገኝቷል። ኢትዮጵያ ሰፊ መሬት፣ በርካታ ወንዞች፣ ከፍተኛ ቁጥር ያለው የሰው ኃይልና ግብርና መር ፖሊሲ ያላት ሀገር ብትሆንም እስከ ቅርብ ጊዜ እንዲህ ያለውን አሰራር አልተከተለችም። ከተወሰኑ ክልሎች በስተቀርም የስንዴ ሰብል ልማት ሳይከናወን ቆይቷል። በዚህ መልኩ መቀጠል እንደሌለበት በመንግስት በኩል በመታመኑ ትኩረት ተሰጥቶ ከጥቂት ዓመታት በፊት በስምጥ ሸለቆ አካባቢዎች በሰፋፊ የእርሻ ልማቶች ላይ የስንዴ ልማቱ ስራ ተጀምሯል። እንደ ሀገር ትኩረት ተሰጥቶት የተጀመረው የበጋ ስንዴ ልማት የምግብ ዋስትናን ለማረጋገጥ ተስፋ ሰጪ እየሆነ መጥቷል። ስንዴ ለማግኘት አሜሪካን ስንዴ ያመጣል እያለን ስናጎበድድ ነበረ። ያቀረ ዛሬ ያ የመከነ ስንዴ መብላት ቀርቶ ዛሬ ህይወት ያለው ስንዴ አምርተን መሬታችን ለም፣ ጉልበታችን ለም፣ እኛ ዘራችን ለም፣ ምንድነው ውሃችን ለም፣ ምንድነው ልመነው። ከዚህ በፊት የላወቅነውን ስንዴ እንዴት ነው በበጋ በዚህ ድንጋይ በዚህ አፈር እንዴት ወጥቶ ነው አሁን ስንዴ እኛ ምርት ይሆንልናል ብለን ተስፋ እንዴት ነው የምናደርገው? አንዴ የሆነ ያሉ እንኳን ብታስረዱም። መጀመሪያ አለመነውም ያለመነው ነገር ለእኛ ጣጣ ነው የመጣልን። እኛ የለመነው ሽንኩርትና ቀይ ስር የጋሮ አታክልት ነው የለመነው። ማልማት ይቻላል፣ እንደው ከሌሎች አትክልቶች የተሻለ ውጤታማ መሆን እንችላለን። የበጋ ስንዴ ላይ እናንተ ሰርታችሁ ከተጠቀማችሁ ለሚመጣው ዓመት ያያል። የዓለም አቀፍ ተሞክሮውንም ስንመለከት ስንዴ ከፍተኛውን የምግብ ፍጆታ የሚሸፍን እህል ነው። ስንዴን በበላይነት የሚያመርቱትና ለዓለም ገበያ የሚያቀርቡት ሩሲያና ዩክሬን ናቸው። ሁለቱ ሀገራት ጦርነት ውስጥ በመዘፈቃቸውም የስንዴ አቅርቦት እጥረትና የዋጋ ንረቱ የትየለሌ ሆኗል። በዚህ ምክንያት ከሚጎዱ ሀገራት መካከል ደግሞ መከረኞቹ የአፍሪካ ሀገራት እንደሚሆኑ የዓለም አቀፉ ማህበረሰብ እያሟረቱ ነው። ኢትዮጵያም የዚሁ ሰለባ አካል ተደርጋ ተቆጥራለች። ይሁንና ሀገሪቱ ቀደም ብላ በወጠነችው የበጋ ስንዴ ልማት ችግሩን ተቋቁማ የውጭ ምንዛሬን በመቀነስ እንዲሁም ወደ ውጭ ምርቱን በመላክ ከፍተኛ ለውጥ ለማስመዝገብ ቆርጣ ተነስታለች። ሀገሪቱ ባለፈው አራት ዓመታት ውስጥ በመስኖ በቆላና በበጋ ስንዴ ልማት ዘርፈ ብዙ ስራዎችን እንዳከናወነችና አበረታች ውጤት እንዳገኘች የግብርና ሚኒስቴር መረጃ ያሳያል። በጥቅሉም በዘንድሮ የበጀት ዓመት 400 ሺህ ሄክታር የስንዴ ልማት መሬት ለማልማት ታቅዶ 405 ሺህ ሄክታር መሬት በስንዴ ለመሸፈን ተችሏል። ከዚህም ውስጥ 16 ሚሊዮን ኩንታል ምርት ይገኛል ተብሎ በመሰራቱ እስካሁን ባሉት እንቅስቃሴዎች ውስጥ አበረታች ውጤት እየታዩ መሆናቸውን ከግብርና ሚኒስቴር ያገኘነው መረጃ ያመለክታል። በሕዝብ ተወካዮች ምክር ቤት ያሉ እንደራሴዎችም ከተሞክሮ ከፍተኛ ውጤት እየተገኘበት መሆኑን መመስከራቸው ይታወሳል። ጥቅምት መስከረም አካባቢ ኢትዮጵያ ውስጥ አንድ ኩንታል ስንዴ እስከ 450 ደርሶ ነበር። የበጋ ስንዴ መሰብሰብ ሲጀመር ወደ 3700 3600 ብር ዶሜስቲክ ማርኬቱንም እያረጋጋ መጀመሩን የሚያሳይ 600 እና 700 ልዩነትን እያመጣለው። በቅርቡ በምክር ቤቱ በወቅታዊ ጉዳዮች ዙሪያ ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድም በስንዴ ልማት ረገድ ሀገሪቱ ተስፋ ሰጪ ጉዞ ላይ መሆኗን ተናግረዋል። የበጋ ስንዴ ሁለተኛው ዙር አላለቀም። እንደምታውቁት ለምሳሌ ባሌ 154 ሺህ ሄክታር ገና አልተሰበሰበም። በርካታ ቦታም እንደዚህ ያለ ገና የገቡ ያልተጠበቀ ሆኖ ቢያንስ 23 24 25 ሚሊዮን ኩንታል ይጠበቃል። ከዛ በላይ የሚገፋ ግምት አለ። ሚኒመም ግን 24 23 ሚሊዮን በዝቅተኛው እናስገባለን የሚል ግምት አለ። በአንደኛው ዙር ካየነው አንጻር በመልካም ተሞክሮ ላይ መሆኑ እየተነገረለት ያለው የስንዴ ልማት በዘርፉ የተሰማሩ ባለሀብቶች፣ ተመራማሪዎችና ሌሎችም ባለድርሻ አካላት በማሳተፍ ቅንጅታዊ ስራውን ማጠናከር ለውጤታማነት እንደሚያበቃ ሊሰመርበት ይገባል። የበጋ ስንዴ ልማት ተሞክሮ ለየአካባቢዎቹ አርብቶ አደሮች አዲስ አሰራርና መተዳደሪያ እያስተማረና እያስተዋወቀም እንደሚገኝ ባለሙያዎች አመላክተዋል።